ሰላም ሰላም ወደ ዩቲዩብ ቻናል የተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። እናንተም ሰላም በያላችሁበት ይበዛል ዘንድ መልካም ምኞቴን እየገለጽኩኝ ዛሬ ደግሞ የፍሪጅ ዶሮ ተጠቅሜ ቀለል ያለ የዶሮ አልጫ ወጥ ሰርቻለሁ። እናንተም እዩት። ምናልባትም ያው እንደ ኢትዮጵያ ግብአቶች በተሟሉበት ቦታ ሳይሆን በቀላል መንገድ ነው የሰራሁት። እናንተ ሞክሩት አብረን። ሽንኩርት ከትፌ ብረት ድስት ውስጥ ጨምሬያለሁ። አነስ ያለ ሽንኩርት ነው የተጠቀምኩት። ከቻላችሁ በርከት አድርጉት ሽንኩርቱን እናንተ በምትሰሩ ሰዓት። ከዛ ሽንኩርቱን ያለ ዘይት በደንብ እናበስለዋለን። መጀመሪያ ላይ ሽንኩርታችንን በዚህ መልኩ በደንብ ካበሰልን በኋላ ሽንኩርታችንን በደንብ አማስለን እንደዚህ ካበሰልን በኋላ ቀጥለን ዘይት እንጨምራለን። ሽንኩርቱ ላይ በደንብ እናሸዋለን። ሽንኩርትና ዘይታችን እንደዚህ በደንብ እየተቆላላልን ነው። እንደነገርኳችሁ ይህን ሽንኩርት ጥቂት ነው። እናንተ በርከት አድርጋችሁ ብትጠቀሙ የበለጠ አሪፍ ይሆንላችኋል። ከዚያ ይህንን በደንብ እሽት ካደረግን በኋላ የተፈጨ ነጭ ሽንኩርት አምጥቼ ጨምርበታለሁ። ከላይ በደንብ እናሸዋለን። ቀጥዬ መከለሻ ምናምን የሚባሉት ቅመሞች ስለሌሉኝ ቀጥታ ማጅ ነው የተጠቀምኩት። ያው ማጅ ሁሉም ቅመሞች ስላሉት ሌላ ቅመምና ጨው መጨመር አይጠበቅብኝም። ከዛ በደንብ አሸዋለሁ። በነገራችን ላይ የዶሮ አልጫ በጣም ነው የሚጥመው፣ ከምንም በላይ ቆንጆ ነው። በተለይ በበዓል ጊዜ ምናምን በበርበሬ ከመቃጠል የተሻለ ነው ብዬ አስባለሁ እንደኔ። አሁን በደንብ እያቁላላን ነው ያለ ነው። ከዛ ግማሽ ማንኪያ እርድ ጨምራለሁ። ቀጥዬ እርዱን ብዙ አላቁላላውም፣ ጣዕሙ የመብረር ባህሪ እንዳይኖረው። ግን በተወሰነ መልኩ አብሬ ከሽንኩርት ጋር አሸዋለሁ። በነገራችን ላይ ያው የምሰራቸው ምግቦች የተሟላ ግብአት ሳላገኝ የምሰራቸው ናቸው እና ቀለል ባለ መንገድ ነው። እናንተም ሞክሩት። ከዛ ዶሮ ቆራርጬ በጨው በሎሚና ቬነገር ሀል በደንብ አድርጌ አጥቤያለሁ። እንደምትመለከቱት በደንብ ስላጠብኩት መልኩ ራሱ ንጥት ብሏል የዶሮው ማለት ነው። ከዛ በደንብ አድርገን እናቁላለዋለን። ውሃ ትንሽ ጠባድ እናደርግበታለን። አብረን ሲበስል መጨረሻ ላይ እንመለከተዋለን ማለት ነው። ዶሮውን በደንብ ካቁላላን በኋላ የተወሰነ ውሃ ጨምረን ያው እናበስላለን ማለት ነው። አሁን አቁላልቼ አብስዬ ምናምን ስለጨረስኩኝ ትንሽ ብረት ድስት ውስጥ ጨምሬዋለሁ። በስሏል፣ በጣም ነው የሚጥመው። በዛ ላይ ደግሞ ጨው፣ ቅመም፣ ሁሉ ነገር የተስተካከለ ነው። ከዛ ስላሽ የተከተፈ ቃሪያ ጨምሬያለሁ። ያው አልጫ ስለሆነ የግድ ቃሪያ መጨመር ይጠበቅብናል። በመቀጠል እንቁላል አለኝ። በቢላ እንቁላሉን ሰንጠቅ ሰንጠቅ እያደረግኩኝ እጨምርበታለሁ ማለት ነው።
ይሄን የመሰለ ቆንጆ አልጫው ተሰርቻለሁ። እንግዲህ እንድጋሜ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አዲስ ከሆናችሁ ሰብስክራይብ ሳታደርጉ አትብጡ፣ ይጠቅማችኋል እንጂ አትጎዱበትም እና ማለት ነው። በጠረጴዛ ዙሪያ እንግዲህ ደግሞ ይሄንን ይመስላል። ቀይ ወጥ አልሰራውም፣ አይብ አዘጋጅቻለሁ። እንጀራ ደግሞ ያው ከአሁን በፊት እንዳሳየኋችሁ ራሴ ጋግሬ ያለሁ። በቃ ይሄንን ይመስላል። እንግዲህ እንደምትወዱት ተስፋ አድርጋለሁኝ። አስተያየታችሁን እጠብቃለሁ። ቸር ሰንብቱልኝ።